Salam, ጤና ይስጥልኝ እንዴት ናችሁ? ያቦጊዳ ቤተሰቦች ቴዲ ነኝ ካቦጊዳ ሚዲያ። በዛሬው ፕሮግራማችን እንግዲህ እጅግ በጣም ደስ የሚል አዲስ መረጃ ይዤላችሁ መጥቻለሁ። YouTube እንግዲህ እጅግ በጣም ለሁሉም ዩቲዩበሮች የሚጠቅም አዲስ ሴቲንግ ከፍቶልናል። በዚያ አመት ካወጣቸው ውስጥ እጅግ በጣም ምርጡና አሪፉ ሴቲንግ ሊባል ይችላል ይሄ ሴቲንግ። ብዙ ዩቲዩበሮችን ሀብታም ሊያደርግ የሚችል እንደዚሁም ደግሞ ዩቲዩበሮችን የሚያደንቁ ዩቲዩበሮችን መርዳት ለሚፈልጉ ሰዎች ትክክለኛና ምርጥ አማራጭ መሆን የሚችል ነገር ነው። ይሄን ቪዲዮ እንደምትወዱት እርግጠኛ ነኝ። ለዚህ ቻናል አዲስ የሆናችሁ ካላችሁ ሰብስክራይብ ማድረግ እንዳትረሱ፣ ይሄንን ቪዲዮ ለሌሎች ዩቲዩበሮችም ሼር እንደምታደርጉ አምናለሁ። አሁን ወደ ጉዳያችን እንገባለን። ብዙዎቻችሁ እንደምታውቁት እንግዲህ በዚህ አመት ዩቲዩብ በጣም ብዙ ህጎችን አውጥቷል። ብዙ ህጎቹ ግን ያው ለዩቲዩበሮች ጥሩ ያልሆኑና የሚያናዱ ህጎች ነበሩ። በዚህ ሁለት ቀን ውስጥ ግን የተከፈተው አዲሱ ሴቲንግ ግን ለበርካታ ዩቲዩበሮች የገቢ ምንጭ መሆን የሚችልና ሰዎችን ማበረታታት ለሚፈልጉ ሰዎችም ትክክለኛ አማራጭ ሆኖ የመጣ ምርጥ ነገር ነው ማለት ነው። ስለዚህ ዛሬ ስለምን እንደምናወራ በግልጽ ነግራችኋለሁ። ዛሬ እንግዲህ ዩቲዩብ አዲስ ሴቲንግ የከፈተልን ሴቲንግ ሱፐር ታንክስ የሚባል ሴቲንግ ነው ማለት ነው። ብዙዎቻችሁ የምታውቁት ሱፐር ስቲከርና ሱፐር ቻት የሚባለው ነው። ይህም ማለት አንድ ሰው ላይቭ ላይ ሆኖ ሰዎች ወይም እሱን የሚያደንቁት ሰዎች ገንዘብ የሚረዱበት ወይም ደግሞ ሱፐር ስቲከርና ሱፐር ቻት በመግዛት ሰውን ዶኔት የሚያደርጉበት መንገድ ነው። ይሄ ሴቲንግ ኦን የተደረገው ላይቭ ለሚያስተላልፉ ሰዎች ብቻ ነበረ። በአዲሱ የዩቲዩብ ሴቲንግ መሰረት ግን ይህ እዚህ ስክሪኑ ላይ የምትመለከቱት ሱፐር ታንክስ የተባለው አዲሱ ሴቲንግ ግን ላይቭ ላይ ላልሆኑ ሰዎች የዛሬ ሁለት አመትም የለቀቃችሁትን ቪዲዮ ሊሆን ይችላል። ሰዎች የእናንተን ቪዲዮዎች ተመልክተው ከወደዱት ወይም ደግሞ እናንተን መርዳት ከፈለጉ የዛሬ ሁለት አመትም ሶስት አመትም የትኛውም ጊዜ ላይ ይሁን በለቀቃችሁት ቪዲዮ ሰዎች እናንተን ገንዘብ መርዳት እንዲችሉ ዩቲዩብ የከፈተልን አዲሱ ሴቲንግ ነው ማለት ነው። እጅግ በጣም አስደሳች እንደሆነ አምናለሁ ማለት ነው። ስለዚህ ይህን ሴቲንግ ለማብራት ምን ነገሮች ያስፈልጉናል፣ የት ሀገሮች ነው የሚሰራው የሚለውን ነገር ዛሬ እንግዲህ በግልጽ አሳያችኋለሁ ማለት ነው። ይህን ሴቲንግ ከማብራታችን በፊት ግን አንዳንድ መረጃዎችን ልንገራችሁ። በዚህ ሴቲንግ ወይም ደግሞ አሁን ይሄ በምትመለከቱት ሱፐር ታንክስ በተባለው አዲሱ ሴቲንግ ሰዎች መርዳት የሚችሉት ከ$2 እስከ $50 ብቻ ነው ማለት ነው። ስለዚህ የለቀቃችሁት ቪዲዮ ላይ ሰዎች ከ$2 እስከ $50 ድረስ ሊረዷችሁ ይችላሉ ማለት ነው። ይህን ስንመለከተው እንግዲህ ዩቲዩብ ሱፐር ስቲከርና ሱፐር ቻት ወደ ዩቲዩብ ላይ ሰዎች ሲልኩልን ለኛ ወይም ሲገዙልን ወይም ገንዘብ ሲረዱን ዩቲዩብ የሚቆርጠው 30% ነበረ። ይሄም ማለት አንድ ሰው $100 ከረዳችሁ 30 ብሩን ዩቲዩብ ይወስደዋል፣ ቀሪውን 70 ብር ደግሞ ለዩቲዩበሩ ይሰጠዋል ማለት ነው። ስለዚህ ሱፐር ታንክስ የተባለው አዲሱ ሴቲንግ ላይም ለዩቲዩበሩ 70% ይሰጣል፣ 30% ደግሞ ዩቲዩብ ይቆርጣል ማለት ነው። ይህን ሴቲንግ ኦን ለማድረግ የግድ ሞኔታይዝ መሆን አለባችሁ ወይም የዩቲዩብ ፓርትነር ፕሮግራም አባል መሆን መቻል አለባችሁ። ይሄ ሴቲንግ የሚሰራው በ68 ዓለም ላይ ባሉ ሀገሮች ነው። ይሄም ማለት ገንዘብ መርዳት የሚችሉ ሰዎች ማለት ነው። ለምሳሌ ኢትዮጵያ ውስጥ ይሄ ሴቲንግ ኦን አይደለም ወይም አልበራም፣ ግን ዩቲዩበሮች ኢትዮጵያ ውስጥ ያሉ ዩቲዩበሮች ሊረዱ ይችላሉ። እኛ መርዳት አንችልም እንጂ ማንኛውም በእነዚህ በ68 ሀገሮች ውስጥ ያለ ሰው ግን እኛን መርዳት ይችላል ማለት ነው። ስለዚህ አሜሪካ እና የተለያዩ ሀገሮች አሉ መርዳት የሚቻልባቸው ሀገሮች ማለት ነው። እዛ ሀገር የሚረዳው ሰው እዛ ሀገር መኖር አለበት ማለት ነው። ስለዚህ የትኛውም ዓለም ያለ ዩቲዩበር ግን መረዳት ይችላል ማለት ነው። ስለዚህ ይህን ሴቲንግ እንዴት ኦን የምናደርገው የሚለውን ነገር ደግሞ አሁን በደንብ አሳያችኋለሁ ማለት ነው። ከዛ በፊት ግን እንደተለመደው እንግዲህ በስልካችሁ የምትጠቀሙ ክብሯን የቻናላችን ቤተሰቦች ጎግል ክሮማችሁ ላይ በመሄድ ከላይ ልክ ስክሪኑ ላይ እንደምትመለከቱት ሶስቷን ነጠብጣብ በመንካት ወደ ዲስክቶፕ ሳይት በመቀየር ልክ አሁን እኔ ኮምፒውተር ላይ እንደማየው እያያችሁ ማስተካከል ትችላላችሁ ማለት ነው። በመጀመሪያ ጊዜ እንደተለመደው ያው ዩቲዩብ ላይ እንገባለን። አሁን የምንገኘው ዩቲዩብ ላይ ነው። ከዛ በኋላ እዚች ጋ የቻናላችን አይከን ያለችበት ቦታ አለች፣ የቻናላችን አቫታር አይከኗ ማለት ነው። እዛ ጋር ከመጣን በኋላ እዚህ ጋ ዩቲዩብ ስቱዲዮ የሚለው ጋር እንገባለን ማለት ነው። አሁን እንደምትመለከቱት እንግዲህ ዩቲዩብ ስቱዲዮ ላይ ነው የምንገኘው። ስለዚህ እዚች ጋር እንደምትመለከቷት ሞኔታይዜሽን የምትል ታብ አለች። እዚች ጋር የምትመለከቷትን ሞኔታይዜሽን የምትለዋን ሴቲንግ እንከፍታታለን ማለት ነው። አሁን እንደምትመለከቱት የምገኘው ሞኔታይዜሽን የሚለው ቦታ ጋር ነው። እዚህ ጋር እንደምታዩት ኦቨርቪው፣ አድስ፣ መርቸንዳይዝ፣ ሜምበርሺፕ እና ሱፐርስ የሚል አለ። እዚህ ጋር የምትመለከቷትን ሱፐርስ የምትለዋን አንዴ ክሊክ አድርጌ ከፍታታለሁ ማለት ነው። አሁን እንደምትመለከቱት እንግዲህ እዚህ ጋር ከዚህ ቀደም ሱፐር ቻት እና ሱፐር ስቲከር የገዙልኝ ክብሯን የቻናሌ ቤተሰቦች አሉ። እጅግ በጣም ነው የማመሰግነው በዚህ አጋጣሚ ስማቸው የምትመለከቷቸው። አሁን እንግዲህ ወደ ጉዳያችን ስንመለስ እዚህ ጋር የምትመለከቷት እንግዲህ አዲሷ ሴቲንግ እኛ ብቁ ነን ወይስ አይደለንም የሚለውን የምናይበት ቦታ ነው ማለት ነው። አንዳንድ ሀገሮች ላይ ብቁ ያልሆኑ ቦታዎች አሉ፣ እነሱን በሌላ ቪዲዮ በደንብ አብራራላችኋለሁ። አሁን እዚህ ጋር እንደምትመለከቱት ዩ አር ኢሊጂብል ፎር ሱፐር ታንክስ ይላል። እንደምትመለከቱት
ይሄንን አገልግሎት ወይም አዲሱን የዩቲዩብ Super Thanks የሚባለውን አገልግሎት ለመጠቀም ብቁ ነህ ያለኝ ነው። ይሄንን ሴቲንግ ኦን ማድረግ ይችላል ማለት ነው። ይሄንን ሴቲንግ የት ነው ኦን ማረገው? በጣም ቀላል ነው። እዚህ ጋር እንደምትመለከቱት እንግዲህ እዚህ ጋር Super Chat ሚላለ Super Sticker ሚላለ እንደምታዩት አረንጓዴ አረንጓዴ ሆኗል። ይሄ ማለት ኦን አርጋያቸዋለሁ ማለት ነው። ከዛ በኋላ እዚች ጋር አዲሷን Super Thanks ምትሏ አዲሷ ሴቲንግ ኦፍ ተደረጋለች። ምክንያቱም እንግዲህ ኦን ማድረግ ይኖርብኛል ማለት ነው ይሄን አገልግሎት ለመጠቀም። ስለዚህ እዚች ጋር የምትመለከቷትን Super Thanks ምትሏን ሴቲንግ ኦን አረጋታለሁ ማለት ነው። አሁን እንደምትመለከቱት በሚገባ ኢኔብል አርጋያለሁ ወይም አብርቻለሁ ማለት ነው። ስለዚህ ከዚህ በኋላ እነዚህ 68 አገር ውስጥ የሚገኙ የቻናሌ ቤተሰቦች የትኛውም የኔ ቪዲዮ ላይ ገንዘብ መርዳት ቢፈልጉ በኔ ቪዲዮዎች ከተደሰቱ የትኛውም አገር ላይ ሆነው እነዚህ 68 አገሮች ላይ ያሉ የቻናሌ ቤተሰቦች እኔን ገንዘብ መርዳት ይችላሉ ማለት ነው። ስለዚህ Super Thanks ሊገዙልኝ ይችላሉ። አመሰግናለሁ ብለው Super Thanks ሊገዙልኝ ይችላሉ ማለት ነው። ለምሳሌ እነዚህ 68 አገር ውስጥ የሚገኙ ዩቲዩበሮች ለኔም ይሁን ለሌላ ሰው ገንዘብ መርዳት ቢፈልጉ እንዴት ነው የሚረዱት? አሁን ደግሞ እሱን በግልጽ አሳያቸዋለሁ ማለት ነው። አሁን እንደምትመለከቱት ክብሮኔ ቻናል የቤተሰቦች ስልኬ ላይ ነው የምገኘው። ከዛ በኋላ እንደተለመደው እንግዲህ ያው የዩቲዩብ አፕሊኬሽኗን እንከፍታታለን። ከዛ በኋላ ለምሳሌ እኔ ምሳሌ የምሰጠው በዚህ ባቦጊዳ ሚዲያ ቪዲዮ ነው። ይሄ መጨረሻ ላይ ሪዩዝ ኮንቴንት የተባላችሁ ምናምን ቪዲዮ አለ እዚህ ጋር የምታዩት የመጀመሪያ ላይ ያለውን እሱን አንዴ ክሊክ አድርጓለሁ። እንደምትመለከቱት አሁን ቪዲዮ እየጫወተ ነው። ከዛ ፖዝ አድርጓለሁ። እንደምታዩት አሁን ማስታወቂያ እየሄደ ነው። ከዛ በኋላ እዚህ ከታች ላይክ ዲስላይክ የሚሉት ቦታዎች ያሉበት ቦታ ጋር እንደምታዩት እዚህ ጋር ቴንክስ የምትለዋ አዲሷ ሴቲንግ ትገኛለች ማለት ነው። ስለዚህ እቺ ሴቲንግ ነው እንግዲህ በመንካት ሰዎች ገንዘብ መርዳት የሚችሉት ወይም ደግሞ ዶኔት ማድረግ የሚችሉት ማለት ነው። ለምሳሌ እስቲ ክሊክ ሳረጋት ምን እንደሚመጣ እንመልከት። እንደምታዩት እንግዲህ $2 ጀምሮ እስከ $50 ድረስ መስጠት ይችላል ይላል። እንደምታዩት ከመጀመሪያው ሰማያዊ ላይ $2 ይላል። ከዛ በኋላ $5 ከዛ $10 ከዛ $50 ይላል። ስለዚህ እዚች ጋር የምትመለከቷትን በተኖቹን በመንካት እጅግ በጣም በቀላሉ ለዛ ዩቲዩበር መርዳት ወይም ማገዝ ይቻላል ማለት ነው። እጅግ እጅግ በጣም ደስ የሚልና ምርጥ ሴቲንግ ነው ማለት ነው። እንዴት እንደሚሆን ምን እንደሚሆን ደግሞ አሁን አሳያችኋለሁ ማለት ነው። የቻናሌ ቤተሰቦች እንግዲህ አዲሱ ሴቲንግ Super Thanks ተገዝቶልኛል። ስለዚህ እስቲ ምን እንደሚፈጠር ወይም ደግሞ እንዴት እንደሚሆን ቻናሌ ላይ ገብተን እንመልከት። እዚህኛው የመጨረሻ ላይ ለቀኩት ቪዲዮ ላይ ነው የተገዛልኝ። ኮሜንት ያለበት ቦታ ጋር እንመጣና እዚህ ጋር እንደምታዩት እንግዲህ ዋው እንደምትመለከቱት LC Beauty NT 4.99 ኦልሞስት $5 ገዝታልኛለች ማለት ነው። Super Thanks ማለት ነው። በጣም ነው የማመሰግነው። ትክክለኛ እንደሆነና በትክክል እንደሚሰራ አረጋግጠናል ማለት ነው። በዚህ አጋጣሚ LC Beauty NT-ን ሰብስክራይብ እንድታደርጉልኝ ጠይቃለሁ። በጣም የምትደግፈን እህታችን ነች። ይህም ቪዲዮም በትክክል ከነማረጋገጫው እንዲሰራ በጣም አግዛናለች። LC በጣም ነው የማመሰግነው። ዲስክሪፕሽን ቦክስ ላይ የቻናሏን ሊንክ አስቀምጥላችኋለሁ። ባካችሁ ገብታችሁ ሰብስክራይብ አድርጉልኝ። ክብሯን የቻናላችን ቤተሰቦች በዛሬው ፕሮግራማችን እንግዲህ አዲሱን Super Thanks የተባለውን የዩቲዩብ ምርጡን ሴቲንግ አሳይቻችኋለሁ። በዚህ መንገድ እንግዲህ ዩቲዩበርን ማገዝ ለምፈልጉ የተለያዩ ዩቲዩበሮችን ማበረታታት ለምፈልጉ ሰዎች እንግዲህ ዩቲዩብ አሪፍና ምርጥ መንገድ ይዞ መጥቷል ማለት ነው። ይሄ ቪዲዮ ይጠቅማል ብላችሁ ካሰባችሁ ለሰዎች ሼር እንድታደርጉልኝ በአክብሮት ጠይቃችኋለሁ። በሚቀጥለው አስተማሪና ቁም ነገር አዘል ፕሮግራም ይዤ እስክመጣ ድረስ ቸር ያቆየን።